አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያውያን በሙሉ እህት ወንድሞች እንዴት ናችሁ? እኔ ደህና ነኝ፣ አላህ አልሐምዱሊላህ። ያውም ደህናም አይደለሁም። ይቺ የምትመለከቷት ህፃን ልጅ ሳውዲ አረቢያ ልዩ ከተማ አልገሲም የሚባል አካባቢ ተጥላ ሻራ ላይ የተነሳች ህፃን ልጅ ናት። ያው እኔ እንደማውቀው መረጃ እና በምኖርበት አካባቢ ጎረቤት ደጃፍ ላይ ተጥላ ነው። በጣም ወከባ ሲፈጠር ግርግር ሲፈጠር ምንድን ነው ብዬ ሰወጣ እቺ ህፃኗ ልጅ እናትየዋ ማሳደግ አልችልም እና ለአባትየው ተረከበኝ አትረከበኝ ሲከራከሩ፣ አባት የተባለው ደግሞ ግለሰብ እኔ አላቅልሽም፣ እኔ ከኔ አልወለድሻትም ምን አገባኝና ነው ወዳ ጣይ ብሎ አባትየው አልቀበልም አለ። እናትየቱ አንተ ያልተቀበልካትን የራስ ጉዳይ በማለት ሁለታቸውም እልክ በመጋባት ህፃኒቱ ያለ ምንም ወንጀል እቺን የመሰለች ህፃን ልጅ በለድያ ስር ተጥላ ማንም ህብረተሰብ ሊረዳኝና ሊያግዘኝ አልቻለም። እሷና እሱ እልክ በመያያዝ ሁለታቸውም እጃቸውን ያኔ እሷ ፖሊስ ጠርታ እሱን አስይዛ ልጅቱን አይደለችኝም ብላ ከድታ እስር ቤት ገብታለች። አባት ተብየውም እስር ቤት ገብቷል። ሁለታቸውም እስር ቤት ይገኛሉ። ህፃኒቱ ልጅ ይሄው እንደምትመለከቷት እቺን የመሰለች ህፃን ልጅ በለድያ ላይ ተጥሎ ማንም ህዝብ ሰብአዊ መብት ሊሰማ አልቻለም። አልገሲም ውስጥ ሁሉም ሰው አሊዝም እያለ የጣላት፣ እኔ ደግሞ እቺን ህፃን ልጅ እንዴት አድርጌ ጥያት ልግባ? ጥያት መግባት ስላልቻልኩኝ እኔ አንስቻት የምኖርበት ቤት ይዣ ስሄድ የምኖርበትም ሰውዬ ሊያስገባኝ አልቻለም። እናትና አባት የጣላትን አንቺ ምን ቤት ነሽ? እናቲቱ አልፈልግም ብላ የጣለቻትን፣ አባት አይደለኝም ብሎ የከዳት ልጅ አንቺ ምን ቤት ነሽ? ወደዛ ጠያት አሉ። እኔ አልጥልም አልኩ። ከዛን እሷንም እሱንም ሾርጣ ከተያዘ ሌላ ቤትም ተመትቶ አፈሳ ተደርጎ ነበር። በሷው ምክንያት ረብሻ ፈጥራ ልጅቷና ቤት እኔ አሁን ልጅቱን ይዤ የምገኘው ባዶ ቤት ምንም ሰው ከሌለበት ቤት ማለት ነው። ህፃኗን ብቻ ይዤ እገኛለሁ። ማንም ሰው ሊረዳኝ ማንም ሰው ሀሳቤን ሊካፈለኝ አልቻለም። እችን ህፃን ልጅ ለምንድን ነው እንደዚህ የምታደርጉት? እናትና አባት አላቅም ብሎ ቢከዷት ይቺ ህፃን ልጅ ነገ አገር ተረካቢ አይደለችም ወይ ብል ማንም ሰው ሊረዳኝና ሊቀበለኝ አልቻለም። ይችን የመሰለች ህፃን ልጅ ማለት ነው። በጣም ብዙ ስፔሻል ሚዲያ ተጠቃሚዎችን እንደነ ታጠቅ፣ እንደነ አቧሜራ፣ እንደነ አብዶሎ የተለያዩ ግለሰቦችን ከአራት ቀኔ ነው አው ሶስት ቀኔ በግሩፕ ሰብስቤ እርዳታ ጥሪ ወይንም ለሚመለከተው አካል እንድደርስልኝ ጠነግሬ ማንም ሰው አስተያየትም ሆነ ምንድን ነው ብሎ የጠየቀኝ ሰው የለም እና ለሚመለከተው አካል አድርሱልኝ። ለኢትዮጵያ ኤምባሲም ደውዬ ተናግሬያለሁ፣ መረጃ ሰጥቻለሁ። እናትና አባቷ እናትየቱ አባት የከዳት ጊዜ አንተ የተውካትን እኔም አልፈልጋትም ብላ ጥላታለች። አባትየውም አይደለችኝም ብሎ ከዲቶ ሻራ ላይ ተጥላ እነሱ ሁለታቸውም ፖሊስ ይዟቸው እስር ቤት ነው ያሉት። ስለዚህ ይች ልጅ እኔ አሁን ይዤ የምገኘው እኔ ለራሴ እንደ ማንኛውም ሰው ተከራይቼ ነው ከሰው ጋር ተደልቤ የምኖረው። እነሱም አናስገባም አሉ። አንቺና እሷ እነሱ የጣሏት ልጅ አንቺ ምን አገባሽና ነው ቤታችን እንዳትገቢ ብለውኝ መንግስት፣ የሳውዲ መንግስት ሰብሮ ከፍ ገብቶ ሰው ከተያዘበት ቤት ይችን ህፃን ልጅ ይዤ ይገኛሉ። እስኪል ራሱ ቁልፍ የለውም የምኖርበት ቤት ይችን ህፃን ልጅ ይዤ፣ ሸባብ ራሱ ቢገባ ያደረገኝን ያድርገ ብዬ ነው ይችን ህፃን ልጅ ይዤ የተቀመኩት። የሰባት ወር እርጉዝ ነኝ ለራሴ እና በጣም ብዙ ሰዎችን አማክርኩ። እኔ ለራሴ የሰባት ወር እርጉዝ ነኝ። ይችን ህፃን ልጅ አይቼ ማለፍ ስላልቻልኩ ነው። ማንም ሊረዳኝ አልቻለም። እስቲል ራሱ ውሃ እንኳን ጥቶ የሚያቀምሰኝ ሰው የለም። ይችን ህፃን ልጅ ይዣት ወጥቼ ይዤ ገብቼ ነው የምቀምሰው። እና ስለዚህ ከኢትዮጵያ ህዝብ ምን ይመስላችኋል? በጣም ለብዙ ኢትዮበሮች አስታውቅ ያለሁ
ግን ምንም አይነት መልስ ምንድነው ብሎ የተረዳኝ የጠየቀኝ ሰው እስካሁን አላገኘሁም። እና ምን ይመስላችኋል የኢትዮጵያ ህዝብ? እቺ ህጻን ልጅ አታሳዝናችሁም? እኔ በጣም ውስጤ ተሰብሯል።